Yeah, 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 y
소신이 아파트니기도 안타나야니 바로나타 랍사네 아무래도 랍사네 랍사네 슬기어둠 랍사네 ሰላም ለአንተ ይሁን ወንድም አረጋ እንደምን አለ ሁሉ ሰላም ሁሉ መልካም ነው ጌታ ኢየሱስ የተባረከ ይሁን እኔ ጋር ሁሉ ሰላም ሁሉ መልካም ነው ክብር ለጌታ ለኢየሱስ ይሁን እግዚአብሔር አምላክ የተባረከ ይሁን ዛሬ እኔ ደግሜ አነበብኩት ግሩፕ ላይም ደግሞ ያው ከክፍል ከምዕራፍ 1 ጀምሮ እስከ ምዕራፍ መጨረሻ ድረስ አጠና ነው ግን ካጠና ነው ነገር አንድ በጣም ያልገባኝ ነገር ለራሴም ደግሞ ጥያቄ የሆነ ነገር ተፈጠረብኝና ያው ግሩፕ ላይም እናጠናለን በግሩፕ ላይ ማለት ነው ግን ግሩፕ ላይ አንድም ቦታ ላይ ስለዚህ ክፍል ሊያስረዱኝና ሊገባኝ አልቻለም ደግሞ ሰውንም ብጠይቅ እዚህን መልስ በትክክል ሊሰጠኝ ማንም አልቻለም እና ግዴታ ለአንተን መጠየቅና ካንተ መረዳት ፈልጋለሁ ማለት ነው ጌታ ኢየሱስ የተባረከ ይሁንና ለኔ ለራሴ ጥያቄ ሆኖብኛል ማለት እንዴት ምን ለማለት ፈልጎ እንደሆነ አልገባኝም እና ጥያቄውን ግዴታ እንግዲህ ወደ አንተ ላቀርበው አሰብኩኝ ማለት ነው ጌታ ይባርክ ወንድሜ እና ጌታ በረዳ እግዚአብሔር በሰጠ ሰዓት በተቻለ መጠን እችንን ብታስተምረኝ ብዬ በጌታ ፍቅር ጠይቃለሁ ያልገባኝ ክፍል ምንድነው መሰለህ ሉቃስ ወንጌልን በተከታታይ አጥንተናል ብለን ያጠናን በየቀኑ አንዳንድ ምዕራፍ ተብሎ ያጠናን ነው እና ግን እዚህ ምዕራፍ ላይ ሉቃስ 19 ቁጥር 27 ላይ ያለው ክፍል ላይ ያለው ለኔ ጥያቄ ሆነብኝ ምን ማለት ነው በየጥያቄ ሆነብኝ ምን ይላል ቃሉ ላምብበው ነገር ግን እነዚህ በላያቸው ለነፍስ ያልወደዱትን ለነፍስ ያልወደዱትን ጠላቶችን ወደዚህ አምጡልኝ በፊቴም እረዷቸው ይላል ይሄንን ይያለው በተለይ ሙስሊሞች ፌስቡክ ላይም አየው እና ደጋግም ያነበብኩት በመጽሐፍ ቅዱስ ጥናትም ብለው አጠና ነው ግን እኔ ሊገባኝና ለረዳው አልቻልኩም ማለት መጽሐፍ ቅዱስ በፊቴ ይረዷቸው ብሏል ኢየሱስ ብለው ፖስት አድርገውታል እና ኢየሱስ ምን ያህል ቸር አምላክ እንደሆነ አውቃለሁ ግን ይሄ ክፍል ምን ለማለት ነው ነገር ግን እነዚህ በላያቸው ለነክስ ያልወደድኩትን ጠላቶችን ወደዚህ አምጡልኝ በፊቴ ምን አድርጓቸው እረዷቸው ይላል እና እዛ ላይም ሳይ ፖስት ያደረጉት ላይ ሳይ ኢየሱስም ይሄው ሰው እንዲታረድ ፈቅዷል ሰው እንዲታረድ ኢየሱስም ይሄው በፊቴ ምን አድርጉ ብሏል እረዷቸው ብሎ ጌታ ኢየሱስም ፈቅዷል እሱ ያነገሰባቸውን ሰዎች ጠላት አድርጎ እንዲታረዱ ፈቅዷል ብለው እዚህ ክፍል ላይ አቀርበውታልም እና በጣም ለኔ ለራሴ ገብቼ ሁለት ሶስት ይሄ ተጋግሜ አነበብኩትና ጥያቄ ሆነብኝ እና ጊዜ ስታገኘ ነው ጊዜ ሲኖርህ በስራ ቢዚ እንደሆን ባውቃለሁ ግን ጊዜ ሲኖርህ ትንሽ ለኔ ልትችን ክፍል እንዲህ ማለት ነው ብለህ ብታስተምረኝ በብዙ ጸጋ የተጠቀምኩ ሰው ነኝ በብዙ የእግዚአብሔርን ነገር ካንተ የተማርኩ ሰው ነኝ በብዙ የጠነከርኩ ነኝ ካንተ ብዙ ትምህርቶችን ተምሬያለሁ ጌታ በብዙ በረከት ይባርክ በእውነት ጌታ አብዝቶ አብዝቶ ይባርክ ግን እቺ ክፍል ትንሽ ግራ ስላጋባኝ ነው አንተ በምትናገረው መጽሐፍ ቅዱስ ጥቂት ከዚህ በሚል እኔ ብዙ ነገር የተማርኩ ነኝ በብዙ የጠነከርኩ ነኝ እግዚአብሔር አምላክ የተባረከ ይሁን ግን እቺ ክፍል ትንሽ ጥያቄ ስለሆነችብኝ ነው ጌታ በብዙ በረከት ይባርክ ወንድሜ ጌታ አብዝቶ ይባርክ ሰላም እንደገና ይሄ ክፍል 2 ነው ኢየሱስ ሰይፍ አለው ጌታ ኢየሱስ ምን አለው ሰይፍ አለው እግዚአብሔር ስሙ ይባረክ ስለዚህ ለሁሉም
በቤቱ ኑረው እንደፈለጉ ለሚፋንኑ ለሱ ደግሞ አልገዛም ብሎ በሃይማኖት ውስጥ ላሉ በክፉ በጨለማ ውስጥ ለሚኖሩ የሰይጣን አገልጋዮች ለሆኑ ሁሉ ኢየሱስ እግዚአብሔር ሰይፍ አለው ይማታል። መቀለድ የለም። እዚቅኤል 9 ንዑስ እዚቅኤል 9 ምን ይላል? እዚቅኤል 9 እግዚአብሔር ኢየሱስ እንዴ ኢየሱስ እኮ ኢየሱስ ምን ይላል? እርሱም እያንዳንዳቸው የሚያጠፋ መሳሪያ በእጃቸው ይዘው ከተማይቱን የሚቀስፉ ይቅረቡ ብሎ በታላቅ ድምጽ በጆሮዬ ጮኸ። እነሆ እያንዳንዳቸው አጥፊውን መሳሪያ በእጃቸው ይዘው 6 ሰዎች ወደ ሰሜን ከሚመለከተው ከላይኛው በር መንገድ መጡ። በመካከላቸውም የበፍታ ልብስ የለበሰ የጻፊ ቀለም ቀንድ በወገቡ የያዘ አንድ ሰው ነበረ። እነርሱም ገብተው በናሱ መሰዊያ አጠገብ ቆሙ። የእስራኤልም አምላክ ክብር በላዩ ከነበረበት ኪሩብ ተነስቶ ወደ ቤቱ መድረክ ሄዶ ነበር። በፍታም የለበሰውን የጻፊውም ቀለም ቀንድ በወገቡ የያዘውን ሰው ጠራ። እግዚአብሔርም በከተማይቱ በኢየሩሳሌም መካከል እለፉ፣ በመካከሏም ስለተሰራው ርኩሰት ሁሉ በሚያልፉና በሚተክዙ ሰዎች ግንባር ላይ ምልክት ጻፍ አለው። እኔም እየሰማሁ ሌሎቹ እርሱን ተከተላችሁ በከተማይቱ መካከል እለፉ፣ ግደሉም፣ አይናችሁ አይራራ፣ አትዘኑም። ሽማግሌውንና ጎብዛዙቱን ቆነጃጅቱንም ሕፃናቱንም ሴቶችንም ፈጽማችሁ ግደሉ። ነገር ግን ምልክቱ ወዳለበት ሰው ሁሉ አትቅረቡ። በመቅደሴ ጀምሩ አላቸው። በቤቱም አንጻር ባሉ ሽማግሌዎች ጀመሩ። ዋው! እርሱም ቤቱን አርክሱ፣ በተገደሉትም ሰዎች አደባባዩን ሙሉ፣ ውጡ አላቸው። ዋው! ምን አለ? ትልቁን ትንሹን፣ የሰለጠነውን ከነ ክፋቱ ከነ አመጻው በቤቴ ትጀምራለህ? እረደው፣ ግደለው፣ አጥፋው። አልሰማም ብሏል፣ አልቀበልም ብሏል፣ በቃሌ አልኖርም ብላለችና እነዚህን አምጣና ረደው። የእግዚአብሔርን ምሕረት የገፋ፣ የእግዚአብሔርን ቸርነት የገፋ፣ የእግዚአብሔርን በጎነት የገፋ፣ የእግዚአብሔርን ማዳን የገፋ፣ እግዚአብሔር ፍቅር ነው የሚለውን በሌላ ተርጉሞ እግዚአብሔርን የሚረግጥ ሁሉ ሰይፍ አለ። በቤቱ የሚሸቅጥና የሚነግድ ሁሉ ሰይፍ አለው። ለፈሪሳውያን፣ ለዘመኑ ፈሪሳውያን ሰይፍ አለ፣ እግዚአብሔር ሰይፍ አለው። ሊያድነን መጣ፣ ፍቅር ሆኖ፣ ቸር ሆኖ፣ በጎ ሆኖ፣ እንዲያው በቃ ቀስቀስ ብሎ መጣ። በኋለኛው ዘመን ግን እሳት ሆኖ ይመጣል። አንቀበልም፣ አልኖርም፣ አልፈልግም ለሚል ለሚገፋው ኢየሱስን ለገፉት ሁሉ ሰይፍ አለው። ስለዚህ በቤቴ ጀምር፣ ትልቁን ትንሹን፣ አዛውንቱን ሴቱን ወንዱን ሁሉን በለው፣ ቁረጠው፣ በደው። አራ እግዚአብሔር ያ እግዚአብሔር ኢየሱስ ያ ኢየሱስ ፈርተነው ልንኖር ይገባል። ኢየሱስ የተፈራ ንጉስ ነው። ይመጣል። እምቢ ካልክ የእምቢታህ ዋጋ ይከፈላል። ለእያንዳንዱ እንደ ዋጋው እሰጥ ዘንድ ዋጋዬ በእጃለሁ እሰጣለሁ አለ ኢየሱስ። እያንዳንዱ ለርኩሱም ደሞዝ አለው፣ ሰይፍ አለው። ለአጭበርባሪውም ሰይፍ አለው፣ ለአታላዩም ሰይፍ አለው፣ ለዘመኑ ፈሪሳዊ ሴቶች ሰይፍ አለው፣ ወንዶች ሰይፍ አለው፣ እምቢ ላሉት ሁሉ ሰይፍ አለው። ይመጣል። እንግዲህ ለአንዳንዶች የዘላለም ሕይወት ይዞ ይመጣል፣
ብሩካን ልጆቼ ብሩካን የተባረካችሁ ልጆቼ ብሎ ቅፍ ሊያረጋቸው ድግፍ ሊያረጋቸው ሊቀበላቸውና ወደ ዘላለም ህይወት ይዟቸው ሊሄድ ይመጣል። እንቢላለው ደግሞ ሰይፍ ይዞለት ይመጣል። ስለዚህ ምርጫው ያንተ ነው፣ ምርጫው ያንቺ ነው። ሰይፍ የናፈቀው ሰው ይቀጥል፣ ሰይፍ የጠማው ሰው አንገቱን ለሰይፍ ለመስጠት የተዘጋጀ ሰው ይቀጥል፣ በሃይማኖቱ ይቀጥል፣ በወጉ በስርዓቱ ይቀጥል፣ በአመጻው ይቀጥል። አይ የዘላለም ህይወትን ነው የምፈልግ፣ ኢየሱስን ነው የምፈልግ፣ መዋረድ ነው የምፈልግ፣ በእርሱ ከብር ዘንድ በምድር ላይ እሱን ተቀብዬ ነው መኖር የምፈልግ የሚል ይቀበለውና ወደ ዘላለም ያምልጥ ያምልጥ። ያን ነው ምክራችን፣ ይሄ ነው። የተደበቀ ነገር የለም። ኢዝቅኤል 21 ላይ ስለ ሰይፍ ምን ይላል? ኢዝቅኤል 21 ላይ ክርያቱም አንድ ቦታ አይደለም፣ የእግዚአብሔር ቃል የሚናገረው በየቦታው ነው። 21 ላይ ሲላነበው እግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ፣ የሰው ልጅ ሆይ ፊትህን ወደ ኢየሩሳሌም አቅና፣ ወደ መቅደሶችም ተናገር፣ በእስራኤልም ምድር ላይ ትንቢት ተናገር። በእስራኤል ምድር እንዲህ በል፣ እግዚአብሔር እንዲህ ይላል፣ እነሆ በአንተ ላይ ነኝ፣ ሰይፌንም ከሰገባው እመዘዋለሁ፣ ጻድቁንና ክፉንም ከአንተ ዘንድ አጠፋለሁ። ዋው! ጻድቁንና ክፉንም ከአንተ ዘንድ አጠፋለሁ። ምን አይነት ጻድቅ አለ? እንደ ፈሪሳዊው ነው። ፍጹም ጻድቅ አትሁን ይላል በእግዚአብሔር ፊት። ጽድቅ ኢየሱስ ካልሆነ የራስህ ጽድቅ፣ እኔ ንጹህ ነኝ ኢየሱስም አያስፈልገኝ፣ አላመነዝር፣ አልሰርቅ፣ ክፉ አልናገር፣ እንደው ትንሽ አንዳንድ ውሸት እናገር ይሆናል እንጂ እኔ እኮ ንጹህ ነኝ። ጻድቅ ጻድቅ በራሱ እኔ ምን ጎሎኝ ነው ኢየሱስ የሚያስፈልገኝ የሚል በራሱ የጸደቀ እንደ ፈሪሳዊ ደግሞም እንደፈለገው እየኖረ የኢየሱስ ቆንጅት የኢየሱስ ብትወጣ የኢየሱስ በለጠች የኢየሱስ እያለ ሰዎችን የሚያሳስት እና የኢየሱስን የሚያሰድብ በፎቶ ለዛ ሁሉ ጻድቅ ነው እኮ እሱ። የኢየሱስ ማለት ምን ማለት ነው? ጻድቅ። ስራው ግን ምንድን ነው? እርክሰት። ስለዚህ ኢየሱስ ሰይፍ አለው። ጻድቅ ነኝ የሚለውንም አብሬ ቆምጠዋለሁ። ሰይፌ ጻድቅ ነኝ የሚለውን መኖር ማይኖረውን እሱን ሁሉ ቆምጠዋለሁ ነው የሚለው እግዚአብሔር። እቆርጠዋለሁ እንዴ? እግዚአብሔር እንደዛ ነው የሚለው። ሰይፌን እመዛለሁ ነው የሚለው። እግዚአብሔር ሰይፍ አለው አለው። ጻድቁንና ክፉንም ከአንተ ዘንድ አጠፋለሁ። እኔም ጻድቁንና ክፉን ከአንተ ዘንድ ስለማጠፋ ስለዚህ ሰይፌ ከደቡብ ጀምሮ እስከ ሰሜን ድረስ ባለ በጋሻ ለባሹ ባለ በስጋ ለባሹ ሁሉ ላይ ከሰገባው ይመዘዛል። በስጋ ለባሽ ሁሉ ላይ ምን ይላል? ሰይፌ ይመዘዛል። በስጋ ለባሽ ሁሉ ላይ ሰይፌ ይመዘዛል። የሰራዊት ጌታ የእግዚአብሔር ሰይፍ ይመዘዛል። ጻድቅ ነኝ የሚለውን አታላዩንና አመፀኛውን አልገዛም ያለውን አልፈልግም ያለውን ሃይማኖተኛው ሁሉ ይቆራረጥ ዘንድ የሰራዊት ጌታ የእግዚአብሔር ሰይፍ በስጋ ለባሽ ሁሉ ላይ ይዘረጋል። ይወጣል። አረ ሹሩሩ ኢየሱስ አምጡና አረዱልኝ አለ እንዴ? ትቀልጃለሽ እንዴ? አረ ኢየሱስ እኮ እንዲህ አለ። የእናንተው ኢየሱስ ወይ! አረ ልንገርሽ፣ በደንብ አርጌ ልንገርሽ፣ ኢየሱስ ሰይፍ አለው እንዴ! እያስጠነቀኩሽ ስሜ እህቴ ስሚ፣ ኢየሱስ ሰይፍ አለው። ጻድቁንም ጻድቁ ማን ነው? እንደዚህ ሆኖ እዚህ በኢየሱስ ስም እየነገደ እየሸቀጠ ያለው ሸቃጩ፣ በኢየሱስ ስም ሸቃጭ ሆኖ የሚሸቀጠው እሱ ጻድቅ ነው። ለምን? በራሱ ጻድቅ ነው። ኢየሱስ እኔ የኢየሱስ ነኝ። የኢየሱስ
ቆንጂት የኢየሱስ በለጠች የኢየሱስ ከሌት የኢየሱስ ተረረጋ በይ አትፍጠኝ እቴ ወረድ ወረድ በይ ወደ ታች ዝቅ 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 በይ እግዚአብሔር የሚፈልገውን ዝቅ ያለውን ነው ምን ይላል መሰላችሁ አንድ ቦታ ላይ እግዚአብሔር የተናገረውን በአምሮ የመጣውን ላምጣልሽና ምን ይላል መሰለሽ እንዴት ሆነሽ መኖር እንዳለብሽ ይናገራል እንባቆም ትንቢተ እንባቆም ላይ እንደው አሁን ወደ ልቤ የመጣው ትንቢተ እንባቆም ላይ ሁለት ላይ ይቅርታ ሁለት አራት መሰለኝ ሁለት 14 ነው ሁለት አራት ሁለት አራት እነሆ ነፍሱ ኮርታለች በውስጡም ቅን አይደለች እነሆ ነፍሱ የኮራች ነው በትክክል ብንተረጉመው እነሆ ነፍሱ የኮራች በውስጡ ቅን አይደለች አይደለች ጻድቅ ግን በእምነቱ በሕይወት ይኖራል እነሆ ነፍሱ የኮራች በውስጡ ቅን አይደለች የተነፋች ነው የሚለው ነፍሱ ወላ የተነፋች ኮርት በኩራት ጻድቅ ነው ብሎ እኔ ኢየሱስ የኢየሱስ ያነ ቅን አይደለች ችግር አለባት ጻድቅ የሆነ ግን በእምነት ነው የሚኖረው በእምነቱ በሕይወት ይኖራል ኢየሱስ ያድነኛል ምንም አረባነኝ ምንም አልጠቅምነኝ ኢየሱስ ግን ያድነኛል እሱን አምናለሁ እሱን ተስፋ አረጋለሁ በርሱ ለመኖር እፈልጋለሁ ምኞቴ ነው ይሄ ነው ውበቴ ደምግባቴ ይሄ ነው ብሎ የሚኖር ነው ኢየሱስ የኢየሱስ ንብረት የሚሆነው እንጂ ነፍሱንን እንደ በርዝዴ ባሎን ሞልቶ ነፍቶ ዝል ዝል የሚለው ሁሉ ቅን አይደለችም ችግር አለበት አይደለች እንደዛ ነው የሚለው ቅን አይደለም ዝም ብሎ ነው ውሸት ነው የሚለው እንደዛ ከሆነ ምን ያረግልኛል ውሸት ከሆነ ይቅርብኝ አንድ ነገር ፈልጋለሁ እግዚአብሔርን ፈልጋለሁ ስለዚህ እግዚአብሔር በስጋ ለባሽ ሁሉ ላይ ሰይፉን ይመዛል ምን አይነት ሰይፍ ነው እንቀጥላለን ምን አይነት ሰይፍ ነው በስጋ ለባሽ ሁሉ ላይ ከሰገባው ይመዘዛል ስጋ ለባሽ ሁሉ እኔ እግዚአብሔር ሰይፌን ከሰገባው እንደመዘዝኩ ያውቃል እርሱም ደግሞ አይመለስም ይመጣል ከተመዘዘ በኋላ ይቀጠቅጣቸዋል ያጠፋቸዋል እንጂ አይመለስም ስለዚህም አንተ የሰው ልጅ ሆይ አልቅስ ወገብህንም በማግበጥ በፊታቸው ምረር ብለህ አልቅስ አልቅስላቸው ስለዚህ ላንቺ ላለቅስ ይገባል ዛሬ አልቅስ ለሰው ሁሉ ለእናትህ ለአባትህ ለወገንህ ለጓደኛ አልቅስ አልቅስ ምረር ብለህ አልቅስ ምረትህን አምጣ በለው አስተዋይ ልብ ሆና እንዲያገኙ እነዚህ ሰዎች ብለህ አልቅስ ምክንያቱም ሰይፍ ይመጣል ወዴ አልቅስ ምረር ብለህ አልቅስ አልቅስ ብለህ አልቅስ እርሱም ስለምን ታለቅሳለህ ቢሉ አንተ እንዲበላቸው ወሬ ስለሚመጣ ነው ልብም ሁሉ ይቀላል እኛም እጆችም ሁሉ ይዝላሉ ነፍስም ሁሉ ትደክማለች ጉልበትም እንደ ውሃ ይፈሳል እነሆ ይመጣል ይፈጸማል ይላል እግዚአብሔር እግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ የሰው ልጅ ሆይ እግዚአብሔር እንዲህ ይላል ብለህ ትንቢት ተናገር ሰይፍ ሰይፍ የተሳለ የተሰነገለም ነው በል ዋው ሰይፍ ሰይፍ የተሳለ የተሰነገለም ነው በል ይገድል ዘንድ ተስሏል ያብረቀርቅም ዘንድ ተሰንግሏል እኛስ ደስ ይለናልን የልጅን በትር እንደዛፍ ሁሉ ልቆታል ዋው የማን ነው በትር የኢየሱስ በትር ሰይፍ ነው ሰው ሁሉ ግን ቆታል
ንቆታል ሃይማኖተኛ ሁሉ ንቆታል ለፈስፋሳ ነው ያለ ኢየሱስ ይሄ አራባከ ምን ንቆታል ሰው ሁሉ ይህ ሰይፍ ግን አለ ይህ ሰይፍ መጥቷል የተሳለ ነው ያብረቀርቃል ይታያል የተሳለ ነው የልጅ በትር ነው የልጅ በትር ነው በብሉይ ኪዳን እኮ እግዚአብሔር ልጅ የለውም አንድ ቦታ ላይ የእግዚአብሔር ልጅ ሚል አልሰማንም ፍጹም አረ እንዴት አታለለሽ ነው መካ ያ ልጅ በትር ንቆታል ንቆታል አለ ስጋ ለባሽ ሁሉ የልጅን በትር ንቆታል ማን እግዚአብሔር ልጅ ኢየሱስ ነው የኢየሱስን በትር ንቀሽዋል ዋው ወዮልሽ ወዮልሽ ወዮል ወዮል ሰይፍ አለው ኢየሱስ ኖ ኖ ኢየሱስ ያድናል ኢየሱስ ያድናል እንደው ተቀበል እንደው ባክ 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 ተቀበል እንደው እንደው ምን አልባ ነው ተቀበል ወደህ አይደለም ተቀበል አምልጥ አልቀበልም ካልኩ ግን ሰይፍ ነው ሰይፍ ነው ተቀበል ኑር አምልጥ ተቀበል ኑርበት አምልጥ ተቀበለም እንኳን ወዲና ወዲህ ካልክ እንደ እንትን ራስን በኢየሱስ ድኛለሁ ይያልክ ለዓለም ብታውጅ ኖ ቅን አይደለች በእምነት ነው የሚኖረው በእምነት ያድነኛል ብዬ ነው የምኖረው እኔ በእምነት እግዚአብሔር ያድነኛል ድናሃል እኔ ለእግዚአብሔር ነው የምተወው እሱን ተወው ለእግዚአብሔር መድኃኒቴ እግዚአብሔር ነው እሱን ተስፋ አደርጋለሁ ስለዚህ እምነቴን በእሱ ላይ ጥላለሁ ያንን እንጂ አራ እንዴ ሰይፍ ስለዚህ የእግዚአብሔር ሰይፍ እንደዚህ ነው ምን ይመስላችኋል የተሳለ የተሰነገለ ሰይፍ ዋው ስለዚህ አንተ የሰው ልጅ ወይ ትንቢት ተናገር እጅንም አንጨብጭብ የተገደሉ ሰዎች ሰይፍ 3 ጊዜ ይደጋገም ዋው የተገደሉ ሰዎች ሰይፍ 3 ጊዜ ይደጋገም ለምን ዋው ታላቅ ከባድ ነው የሚከባቸው የተገደለ የታላቅ ሰው ሰይፍ ነው የታላቅ ሰይፍ ነው ልባቸውም እንዲቀልጥ መሰናከላቸውም እንዲበዛ የሚገድለውን ሰይፍ በበሮቻቸው ሁሉ ላይ አድርጓል ወዮ ያብረቀርቅ ዘንድ ተሰንግሏል ይገደል ዘንድ ተስሏል ዋው ረይ ሰይፍ በጣም ነው እንትሚለው ኃይለኛ ሰይፍ ነው የልጅ በትር ነው የባቢሎን ብሎ ይለዋል ለነሱ ነው ለኛ ደግሞ የክርስቶስ በትር ነው ስለዚህ አንብቡት ያን ሰይፍ ነው አንብቢው ምን ታነቢያለሽ የሰዎችን ወሬ ማንበቡን ትተሽ የእግዚአብሔርን ቃል አንበቢው ይናገራል ስለዚህ ይሄ ነው በስጋ ለባሽ ሁሉ ላይ ሰይፍ አለው ኢየሱስ ሰይፍ አለው አንብቡት 21ን በደንብ አርጋችሁ የእግዚአብሔር ሰይፍ ተስሏል ተሰንግሏል የዮሐንስ ራእይ 1:16 በቀኝ እጁም 7 ከዋክብት ነበሩት ካፉም በሁለት ወገን የተሳለ ስለታም ሰይፍ ይወጣ በፊቱም በኃይል እንደሚያበራ እንደ ፀሐይ ነበር ማን ኢየሱስ ነው ሰይፍ አለው አዴ ሰይፍ አለው እና ሽሮ ኢየሱስ አደርገው ባክተው አለው መጽሐፉ እንደዛ አይደለም የሚለው 2:12 በጴርጋሞን ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለ ጻፍ በሁለት ወገን የተሳለ ስለታም ሰይፍ ያለው እንዲህ ይላል በሁለት ወገን የተሳለ ስለታም
ሰይፍ ያለው ማን ነው እሱ? ኢየሱስ። ምን ይላል? እንዲህ ይላል። ጀሮህን ክፈትና አድምጠው፣ አድምጪው። ኢየሱስ ሰይፍ አለው፣ ኃይለኛ ብርቱ ሰይፍ አለው። እና ማዳኑን ገፋ ላረግነ ሁሉ ሰይፍ ይጠብቀናል። ሃይማኖተኞች ለሆነ ሁሉ ሰይፍ ይጠብቀናል። የእግዚአብሔርን ምሕረት፣ ቸርነት፣ በጎነት፣ ፍቅር፣ ርኅራሄ ለገፋነ ሁሉ ሰይፍ ይጠብቀናል። እንደዛ ነው። እኔ ግዳው አሁን እነሱ እንዴት ነው? ክርስቲያኑም ያመጻ መጽሐፍ ነው፣ መጽሐፍ ቅዱስ ያመጻ ነው። ማንን ማን ሲገላይ? አንገልም እኛ። በዛን ቀን አለው፣ የሚገልበት ቀን አለው። ራሱ ነው በሰይፉ የሚገለው። እኔ አይደለሁም አንተን የሚገል። ማንንም እንድንገል አልተጠራንም። ለመጽሐፍና መጽሐፍን ከእግዚአብሔር ቃል የራሳችሁን መጽሐፍ ለማወዳደር ስትሉ አምጥታችሁ እናንተም እኮ ሰይፍ አለ አምጡና ግደሉልኝ ይላል። ኧረ እባክህ ማን ነው የሚገድል? በዛን ቀን ነው፣ በመጨረሻው ቀን ነው። በራሱ ነው፣ በፊቱ አቁሞ ነው። በመላእክት ተይዘ በመላእክት ተጎትተሽ እየተንቀጠቀጥሽ ወደ ሰይፍ ትገቢያለሽ፣ ትመቻለሽ፣ ትመታለ። ስለዚህ መታረቅና ከኢየሱስ ጋር መኖር ህይወት ነው። ኢየሱስን ተቀብሎ የዘላለም ህይወትን ማግኘት ማምለጥ አዋቂነት ነው። ቃሉን እየወነጀሉ ቃሉን እየተሳደቡ መኖር ግን ኃይለኛ ሰይፍን ያመጣል። የዘላለም ሰይፍ ሰይፍ አለው ኢየሱስ። የቀሩትም በፈረስ ላይ ከተቀመጠው ከአፉ በሚወጣው ሰይፍ ተገደሉ፣ ወፎችም ሁሉ ከስጋቸው ጠገቡ። ዋው ዋው! በላው ምንማ። የቀሩትም በፈረስ ላይ ከተቀመጠው ከአፉ በሚወጣው ሰይፍ ተገደሉ። ማን ነው በአምባ ፈረስ ላይ የተቀመጠው? ኢየሱስ ነው። ከአፉ በአፉ ሰይፍ ነው ለከሚገ በምን በአፉ ሰይፍ በአፉ ሰይፍ ኢየሱስ ሲመጣ ሃይማኖተኛውን ሁሉ ኃጢአተኛውን ሁሉ ርኩሱን ሁሉ በቃሉ አልኖርም አልፈልግህም ያለውን ሁሉ በአፉ ሰይፍ ቆራርጦ ይጥለዋል፣ ይመታዋል፣ ወደ ዘላለም እሳት ይወረውረዋል። በሰይፍ ተመተህ ነው ወደ ዘላለም እሳት የምትወረወረው የምትወረወረው። ስለዚህ መታረቅ አይሻልም? ስለዚህ ወደ ኢየሱስ መምጣት አይሻልም? ስለዚህ መንገዱን ተቀብሎ ከእርሱ ጋር መኖር አይሻልም? ይሄ አይሻልም? እኔ ይሄ ነው ምክሬ። ይሄ 19:15 ራእይ 19:15 አሕዛብንም ይመታበት ዘንድ ስለታም ሰይፍ ካፉ ይወጣል፣ እርሱም በብረት በትር ይገዛቸዋል። እርሱም ሁሉን የሚገዛ የእግዚአብሔርን የብርቱ ቁጣ የወይን መጥመቂያ ይረግጣል ማን? ኢየሱስ። አሕዛብንም የሚመታበት አሕዛብ ማለት ምንድን ነው? ዓለምን ሁሉ ማለት ነው። አመፀኛውን ዓለም ሁሉ የሚመታበት ሰይፍ አለው ኢየሱስ። ዓለምን ሁሉ የሚመታበት ሰይፍ አለው። ስለዚህ መታረቅ አይሻልም? ስለዚህ ማምለጥ አይሻልም? እሳት ከመንደዱ በፊት አስቀድሞ ከኢየሱስ ጋር ታርቆ ሰይፍህን መልስልኝ፣ ምሕረትህን ስጠኝ፣ ቸርነትህን ስጠኝ፣ ባንተ አምኜ በመንገድ ለመሄድ ቃል ለሰማይ ቃል ለምድር ብዬ እገባለሁ ማለት ይሄ አይሻልም? ይሻላል። አስር እጅ ይሄ እንዲያውም መሻል አይደለም፣ ከሁሉ በላይ ነው። አዋቂነት ነው፣ ጠቢብነት ነው። ኢየሱስን አምኖ ተቀብሎ በእርሱ መንገድ መሄድ የሃይማኖትን ካባ የአለማመን ካባ የትቢትን ካባ የግብዝነትን ካባ አውርዶ ጥሎ ከኢየሱስ ጋር ተስማምቶ በኢየሱስ ጎዳና መሄድ መታደል ነው፣ አዋቂነት ነው፣ ጠቢብነት ነው። የጥበብ መጀመሪያው እግዚአብሔርን መፍራት ነው። እግዚአብሔርን መፍራት ምንድን ነው? መቀበል ነው። ኢየሱስን መቀበል፣ የእግዚአብሔርን ስራ መስራት፣ የእግዚአብሔርን ስራ መስራት፣ የእግዚአብሔርን ስራ መስራት ነው።
የእግዚአብሔርን ስራ መስራት ነው። ምንድን ነው የእግዚአብሔር ስራ? የእግዚአብሔርን ስራ መስራት ምንድን ነው? ኢየሱስ ጌታ ነው። እግዚአብሔር ስራ አለው? አዎ። እና ምንድን ነው እንዴ? አይሁድ ጠየቁ። 6:28 ዮሐንስ ወንጌል 6:28 እንዲህ አላቸው፣ 27 ጀምሬ፣ ለሚጠፋ መብል አትስሩ፣ ነገር ግን ለዘላለም ሕይወት ለሚኖር መብል የሰው ልጅ ለሚሰጣችሁ ስሩ፣ እርሱን እግዚአብሔር አትሞታልና። እንግዲያስ የእግዚአብሔርን ስራ እንድንሰራ ምን እናደርግ አሉት። ይኸው ተጽፏል እኮ ተቀምጧል። ምንድን ነው የእግዚአብሔር ስራ? እግዚአብሔር የሚፈልገው ምንድን ነው? ምን እናደርግ አሉት። ታመልጡ ዘንድ የእግዚአብሔርን ስራ ስሩ አላቸው። ምንድን ነው የእግዚአብሔር ስራ? ምን እናደርግ አሉት። ኢየሱስም መልሶ ይህ የእግዚአብሔር ስራ እርሱ በላከው እንድታምኑ ነው አላቸው። ዋው! ምንድን ነው? በእኔ ማመን ነው። እኔ ማመን፣ እኔን መቀበል፣ በእኔ መንገድ መሄድ፣ እኔ ባዘዝኩት መንገድ መሄድ፣ ያ የእግዚአብሔር ስራ ነው። ያ የእግዚአብሔር አላማ ነው። ከሰይፍ የሚያድነው ያነ ነው። ከጥፋት የሚያድነው ያነ ነው። ራእይ 19:21 የቀሩትም በፈረስ ላይ ከተቀመጠው ካፉ በሚወጣው ሰይፍ ተገደሉ፣ ወፎችም ሁሉ ከስጋቸው ጠገቡ። የቀሩትም በፈረስ ላይ ከተቀመጠው ከአፉ በሚወጣው ሰይፍ ተገደሉ፣ ወፎችም ሁሉ ከስጋቸው ጠገቡ። በላቸው። አውሬዎች፣ ወፎች ማለት አጋንንት ናቸው፣ በራሪ ወፎች። እነሱ ሁሉ ይጠግባሉ። ዝም ብሎ ይሄ የምድር ወፍ አይደለም። ሲዘራ ወፍ መጣ እናበለው። ምንድነው ወፉ? ሰይጣን ነው። ይወስዳል። በራሪ አውሬ ይወስዳል። ስለዚህ ኢየሱስ ነው የእግዚአብሔር ስራ። የእግዚአብሔርን ስራ ማመን ከዚህ ሁሉ ፍርድ፣ ከሰይፍ ያድነናል። ከሰይፍ የሚያድነን ኢየሱስን አምነን መቀበል፣ ከተቀበልነው በኋላ በጽድቅና በእውነት በመታዘዝ ራሳችን ከፍ ከፍ ሳናደርግ አዋርደን በፊቱ በመኖር የዘላለም ሕይወትን ወራሾች እንሆናለን። የዘላለም ሕይወትን ወራሶች እንሆናለን። እግዚአብሔርም ያድነን ዘንድ የታመነና ጻድቅ ነው፣ ያድነናል፣ ከኃጢአታችን ሁሉ ያነጻናል። በምሕረት በቸርነት በበጎነት በፍቅር በርኅራኄ በትዕግስቱ ይቀበለናል። ስለዚህ እንመለስ፣ ኑ እንመለስ፣ በእግዚአብሔር ብርሃን እንኖር፣ በእግዚአብሔር ብርሃን እንሂድ። ጽድቅን እንፈልግ፣ እውነትን እንፈልግ፣ ማዳንን እንፈልግ። እርሱ ያድነናል፣ ይታደገናል፣ ይፈውሰናል። እርሱ ከሰይፍ ያድነናል። ከሰይፍ ሊመጣ ካለው ሰይፍ ያድነናል። አለበለዚያ ግን ሰይፍ አለ እላችኋለሁ። ጌታ ኢየሱስ ክርስቶስ ይባርካችሁ። በሌላ ፕሮግራም እስክንገናኝ ድረስ የእግዚአብሔር ፍቅር፣ የጌታ ኢየሱስ ክርስቶስ ጸጋ፣ መንፈስ ቅዱስ ኅብረትና አንድነት ከእናንተ ጋር ይሁን። ደህና ሁኑልኝ። ባይ